ምንድን የሚያጋጥመው እና ክቡራን ስንት ነገር አውርተን ሪከርድ ሳይደረግ የድምፅ ችግር አጋጥሞን ተመልሰን መተናል እንግዲህ ጠፍተን የተመለስ ነው ዛሬ እኔ ዛሬ ይህን ቻናል ለከፈታችሁ በንጅ አባላለ እንግዲህ ብስራት ነኝ ዩ እንደምናላችሁ ዛሬ ደግሞ ሶስተኛ እንግዳማለን ግን አይታይም አይታይም አንድ ሰርፕራይዝ ነው ማለት የሆነ ሰዓት ላይ ጉድ ነው ማድረጋቸው ምን ያል ፌመ ሰዎች እንደወ ድምፅ ያወቀ ሰውማዕከብ ብጥላልበትም ሊሆን ይችላል ዝም ብላችሁ ጠርጥሮ ብቻ ወይ ታዋቂ ነው ወይ ማቅጠብ ጥላልበታል እንዳይታይ እየገመታችሁ ቆዩን እንዴት ናችሁ ሰላም ነው ይብኝ ሰላም ከረማችሁ ከዛ ሁሉ ጉንፋን በኋላ ተመልሰናል ወደ ፖድካስት ሪያክሽን ላይ እንኳን አለን ሪያክሽን ላይ አለን ያው እዛ ላይም አለን ማን ይባልም እያደረግን ከት እያረግን ከት እያረገን ነውእና እንደ ጎረምሳ ድምሳችን ተለውጦ ምንድነ አለን እንግዲህ ዛሬ እንድናወራበት ያሰብኩት ርዕስ አለ ያሰብ ነው አደለ ነው ስለዚህ ስለ እድል እናወራለን እድል አዎ እድል አለ የለም የሚለውን በተራ በተራ ስቲ ነው ጀመሪያ እስቲ እንግዳ እናክብር ማክ እሺ እድሉን እንስተው እንዳትለኝስለዚህ የድል የለም የካመንኩ የለም እሺ መጀመሪያ ከማውራት የፊት ባልታይም ራሴን ላስተወቅ ያው እንደ እንግዳም ስወቅም ኳላል ነው ግን ከማውራቴ በፊት የሚለው ግን ይታረማ ከመውራአስቴት ከመስጠት በፊት እንግዳ ስላረጋችኝ በጣም አመሰግነው ምክብሩ ለኛ ነው ተከታያችም ጭምር ነኝ ዩቲብ ላይ የምታነሱትም አይዲያ በጣም ነው ደስ የሚለኝ እና አሁን ደግሞ እዚህ እንግዳውኝ ስለመጠረው በጣም ማከብራችሁ ከዚህ ውጭ ምንድነው ስሜ ዘላለም ይባላል ያው አንዳንድ ነገሮች ላይ ይሰራሉ ለጊዜው ይቆየን ብቅ ስትል አንድ ቀን ይገረማሉ ለማንኛውምጠብቃለእድል አለ ለአንተ ጥያቄውን ነው ወይ ሰኔን ራሴን ነው እኔ እድል ለኝም ብዬ ልመልስል ነበር እድል አለ አንተ ካልክ እኮ እድል አለ ብላ ማለት ዞሮ ዞሮ ግን እድል አለ የለም የሚለውን ካለ ደግሞ ከነ መገለጫው እስቲ ሲመስለኝ ትንሽ እድል እንደየሰው አጠቃቀም ቃላት እንደየሰው ደግሞ የተለያየ ህይወት ሁሉም ሰው የራሱ ትርጉም ይኖረዋል ስለ እድል አሁን አንዳንዱ እድልን ከአደጋ ጋር ይይዟል እድልን ከቻንስ ከደስታ ጋር ፖዘቲቭ ከሆነ አድ ጋር ስለዚህ እድል ለብዙ ሰዎች ብዙ አይነት ትርጉም አለን ለእኔ እድል ግን ምንድን ትርጉሙ ሱ እንዳልኩ ውድል ስለሚገኝ እድል አለ ለእኔ ግን እድል ምንድነው በሁለት ሳይድ ነው ማየው ምንድነው በሁለት ሳይድ ማየው ምንድነው አንተ የምታረጋቸው ነገሮች አሉ ወደ እድል የምትሄድባቸው ነገሮች አሉ ወደ እድል ማለት ግን እድል ላገኝ በለ ሳይሆን በስራ አጋጣሚ ሊሆን ይችላል በላይፍ አጋጣሚ ነገሮችን ታደርግና ወይ ባልተገኝ ባልታሰበ ሰዓት የሚገኝ ፖንት ለኔ እድል ነው ብ አስባለሁ ለምሳሌ ምንድነው አንድ ነገሮች ለምሳሌ እስከዚህ ድረስ ባገኝ ብለ ወይ እነዚህ ብለንትን ብለ ተስፋ ቆርጠ የምታገኝበት ታይም ላይ ያ ደስታ ለእኔ እድል ነው ብዬ አስባሉ በእኔ ሳይል ከዛ ውጪ ምንም ኢንቮልቭ ያደርግበት ነገር ላይ ማጠብቀው ምንም ኢንቮልቭ ስል ከስራም ውጭ ምናም ኖርማል ሳታስበው ጃስፋንም ለማድረግ የምታደረገው ነገር እዛ ላይ ፖይንት ለአንተ ሲኖር ይሀ እድል ነው ብዬ ያስባሉ ሁለት ሳይል ለእኔ እድል ለእኔ ሁለት አይነት መገለጫዎች አሉት ሶስትም ሊሆን ይችላል አለ የለም መጀመሪያ በስለሱ ነው ማውራው ማለት መገላለጫውንመጣቱ በፊት አለለሀሳብ ዙሪያ ጥምት ማትሄድ ወደለበትአለምም የለምም ለመሰለ እድል እንግዲህ ብዙዎቻችን የምናቀለምም የለምም ግን ይሆናል የሚሆንበት አጋጣሚዎች አሉ አሁን አንዳንድ ጊዜ ግራም ያጋባህ ነገሮች አሉ ለምሳሌ አሁን እድልን ከዛ ጋር ስለማገናኘው ነው ይሄ አሁን የማወራው ነገር በራሴ በህይወት ገጠመኞች ውስጥ እንግዲህ በኖር ናቸው በስራም በማህበራዊ ጉዳይም በተለያየ መልኩ የምናያቸው ነገሮች አሉ እና ከዛ ውስጥ ስላየው ነው አሁን አለምም የለምም ለምሳሌ ያል እንደሆነ አጭር ምሳሌ ልስትና አንዳንድ ሰዎች ሳይለፉ አንድ አይነት ኬስ ይዘህ በስራም ሊሆን ይችላል በሆነ ነገር ላይ ብቻ ሳይለፉ ሳይለፋ ያ ሰው የተወሰነ ኮ ሙከራ አድርጎ ሙከራ ማለት የመስራትም አይደለም እንዴ ነው መራመድ አንድ እርምጃ መራመድ በራሱ ኦኬ አይ ስለተራመደ ድል መቶላታል ትለዋል አንዳንዱ ደግሞ እየለፋ በጣም እየጣረ በብዙ ሰዎች አንዳንድ ጊዜ ለራስ ልክ የሚመስል ሌላ ሰዎች ልክ የማይሆን ነገር አለ አይ አንተ ከእንደዚህ አንግል እኮ ስለሆነ ነው እድለኛ ያለው እኮ የምትለው ግን ያህንን በሚያስማማ መልኩ ብዙ ነገሮችን እኩል እያደረገ እድለኛ የማይሆንበት መንገድ አለ ነገሮችም እንትን የማይሉለት በአንድ ኬዝ አንዳንዱ ደግሞ ሶስተኛው ደግሞ እይታ አለ ያው እሱ እንኳ እድል አለ ወይም የለ የሚለው መገለጫ ላይ አሁን አደለም ግን አንዳንዶች ደግሞ ራሳቸው ወደ እድል የሚሄዱም አሉ ግን ኔ ወይ ፎከስ ማድረገው ኔ በሁለቱ ላይ ነው ደግሞ ለም ነው ለም ነው ለ ነ ነህ ብላታቀ ዘፋኟ ነቻ እድለኛ ነኝ እድለኛ የምትለው በነገራችን ላይ እድል የለም ብዬ ነው ማለት ነው ሂደትና ጥረት ውጤት ነው ያለው እንጂ እድል የለም ከምን አንቅላልከው ቅድም እንዳነሳ ነው ማለት ነው ከድምፁ ካለመቀዳቱ በፊት ያነሳ ነው አሳባለ አሁን ደግመዋለው ደግመዋለው እናውራ ታነ ተወራኮቢ ብሎ እያልኮ ነበር እና ምንድን ነው ለምሳሌ በምሳሌ ነው ማስረዳት የሚቻለው በመተንተን አይሆንም ገብቷል ለምሳሌ ሎተሪ ስናነሳ እድለኛ ነው ሎተሪ ወጣለ ሰው ይባላል ለምሳሌ አይደለ እሱ ምሳሌ ልታደርገው እንደሆነ እሽ ከተ አሁን ነው የኔ ምሳሌ ነው ሌሎችም እጨምራለሁ ለሚያስረዱልኛል ብዬ ማስባቸው ምክንያቶች ማለት ነው ግን እናወራባቸዋለን ነው አራት ነጥብ እኳ ተመልካቾችም አሰብ አሰባሳየታቸውን ኮመንት ላይ ያስቀምጣሉ ያላቸውን አመለካከት አንድ ሰው ሎተሪ ቆርጦ እድል ወቶለት ለባለ እድለኛው ምናምን ወጣት ተብሎ ሲባል ሰውየው መጀመሪያ ሌሎችም ሰዎች ሎተሪው ቆርጠው ማሽን ይዞራል ማሽኑ የራሱ አሰራር አለው ፕሮሰስ አለው እዚህ ከቆረጡ ሰዎች ውስጥ ቤንጃሚን በጣም እድለኛ ስለሆነ ብሎ ማሽኑ አስቦ አስቦ ቤንጃሚን ብሎ የኔ ቁጥር አያወጣው ፕሮሰስ ነው ያረገዋል የሆነ ቁጥር ይወጣል ቆይ ጣ ውስጥ የሚከተት ስለጨርሰ ውስጥ ውስጥ የሚከተቱ ቁጥሮች የተቆረጡ ቁጥሮች ናቸው አይደል እነዚህ የተሸጡ ቲኬቶች ናቸው የነዛ ቁጥሮች ናቸው ማሽን ውስጥ ውስጥ የሚገባማ ከአንድ ከዜሮ እስከተቆረጠ የተሸጠው ቲኬት ነው የተለያየ አይነት አወጣት አለ አሁን ተነትነው ብሔራዊ ሎተሪ ሎተሪ አወጣት አይደለም አ

እድለለም የሚለውን እያስረዳው ነው አንተ አሁን ደ አረዳደ የሚመስለው ወደ አለ ይመስለኛል አ የለም ነው እንጂ ለመጀመሪያጨርሱሲጀመር መጀመሪያ የዛ እድል ለሚባሉ ወይም ሎተሪ ለሚባሉ ተሳታፊ ለመሆን መቁረጥ ይገባኛል ቲኬቱን ይሄ ማለት ፕሮሰስ አረኩኝ ማለት ያን ገንዘብ ለማግኘት ፈልጌ ነው ቲኬቱ ሳልቆርጥ ቁጭ ብዬ ቢሆን ዝም ብዬ ቤት ቁጭ እነሱ ቆርጠው ለእኔ ብቻ ቢኒያም ለሚባል ወጥቶለታል ተብሎ ለእኔ መጥቶ ከተሰጠኝ እድላለለ ወደሚለው ልትረታ ይችላል ግን እንደዛ አይደለም እኔ ፕሮሴስ ቆይ ልጨርስ ላስረዳ ልጨርስ ከዛ በኋላ ነግሩኛላነጥባችሳሌዎችከዛ ያን ቆርጭ ስላረኩኝ ጥረት ነው የጥረት ውጤት ከነዛ መሀል አንዱ ሊያደረገኝ ይችላል እኔም ብቻ ኮ አለ ከዛ ያን ነገር ካደረጉ ሰዎች አንዱ ምሳሌ ነው በዚህ ላይ ጠይቁኝና ቀጣዩ ምሳሌን አስረዳሉ እሺ እሺ ትንሽ ግር ያለ ነገር አለ አንተ ድልን የለም ብለም ታምነው ምንድነው ነገሮች ሁሉ የሚሆኑት በጥረት ነው ይሄ ነው ፖንት ይመስለኛል እየሆነ ሰው መጣር አለብ ስትጥር ሁሌ ስለጣርክ ደግሞ ይሆናል ማለት አይደለም ኦኬ በጥረቶች መሃል መሆን ካለበት ታይሚንጉ ከሆነና አንቴ ጣርከው ጥረትና የነገሮች ሂደት መገጣጠም የሚለውን ቀጥለ እናነሰዋለን እንደዛ ሲሆን ይሆናል ነው እንጂ እድል የለም ያንተ ከጨረስክ በሎተሪው ላይ ብቻ ፎከስ አርገን ተንጠልጥለን እዛው ላይ እንዳንቀር ስለምፈልግ ነው ለመሰለህ እኔ ደግሞ አንድ እንደውም እያወራው የራሴው ገጠመኝ የሚታወቅ በራሴ ህይወት ላይ ያተኮረ አንዳንድ ጊዜ ግራ የሚገባኝም እድለኝነት ሁለቱንም ነገሮች ሊገልጽልኝ በሚችል መልኩ ያለ የራሴ የግሌ ምሳሌ ስላለ ብጠቅሶ ምንም ያን ያህል ጉዳት የማያመጣ ስለሆነ ጠቅሶ አለው ግን እንዳልከው እንዳንተ ብዙ ሰዎች ይቆርጣሉ ለምሳሌ ያህል የአንድ ሚሊየን የሚያስገኝ የሚደርስ እጣ መደቡ አያጣላንም በግም ሰፈሩ ስላመት ባል እየዞረ ይሆናል ምንም አያጣላሁን ኮስ ከወደ ነማለት ዶሮ ሺ አምስት መቶ ገብተዋል ግን አሁን እንትኑ የብዛቱ ከምን አንጻር መሰለ የሰውን ብዛት ነው እያልኩ ያለት የሚቆርጠው የሎተሪውን የሚቆርጠው ሰው ብዛት ያ የሚቆርጠው ሰው ብዛት አንድ ሚሊዮን ሊሆን ይችላል ኦኬ ቁጥሩ አያጣላንም ግን እንዳንተው ፕሮሰስ ሰምሀው አርገዋል አንተ በምትለው ቃላቶች እየሄድኩ ነው የሚጠቅስልን አንድ ሚሊዮኑ ቆርጧል ከአንድ ሚሊዮን ውስጥ አንተ ወጣለ መቁረጥ ብቻ አኳረም ስቆርጥ እኮ ገንዘቤንም እኮ ጨምሬ ነው እነዚም ሰዎች እናንተ ንተ ርገዋልርስ እሱነቱን እኳ ትና አንልም ግን አሁን ስለ አንድ ሚሊዮኖች ስለቆረጡ ትናውራ ነው ሳይቆርጠው ማንም ሰው አታገኘውም ደረስኛው አሌስ ወድቆስ ካላገኘው ድረስ ደረሰ እንትኑን ሎተሪውን እና ከዛ ውስጥ አንተ ወጣለ ያ ብሔራዊ ሎተሪ የሚያቀህ እዛ ላይ ባለ ቁጥር ነው ሚስተር ከሊን አለ ያ ቁጥር ደግሞ ሲወጣ ረ ቁጥሩ ተጽፎ ለምሳሌ በተለያዩ የሽልማት እጣዎች አሉ ለምሳሌ መኪናው ቆርኪ ላይ በቢራ ወር ደግሞ በለስላሳ ላይ የሚደረግ ነገር አለ መኪናው ራሱ ስሉ ይታተማል ከዛ በኋላ ራንደም ሊወጣል የደረሰው ደረሰው ነው ይሄኛው ግን ብሔራዊ ሎተሪ በራሱ ስንት ቁጥር እንኳን እንደሚወጣ አያውቀውም? በምንም አያውቀው አዎ እዛ ያችን ሰዓት ነው የሚታወቀው አዎ ይወጣል ሲወጣ ከአንድ ሚሊዮን ውስጥ አንተነ እድለኛውን ከው ወጣለ ያህን ስ በምን ቀልጽ ትገልጸዋለ እኔ ራሱ እዚ ጋር አንድ ሀሳብ አለሁ የመስራትን አይዲያ ድንገት ሰፖርት ካደርገው ምክንያቱም እኔ ምድል አለ ከሚለው ወገን ስለንኩ በቂ ነበር እሱን በደንብ መልስለት ነበር ግን ደግሞ ይሄኛውን አንድ ላይ እንድትመልስ ስለንፈልግ ነው ምክንያቱም ይሄኛው አይዲያ ወይ ወደ እኔ ስባል ወደ ወደንተ ስባል በራሴ አንድ ባስ ለም አንድ ታክሲ አስሮ ሁለት ሰው ሊዝ ይችላል የእኔ ጥያቄ ነው ለአንተ አስሮ ሁለት ሰው ሊዝ ይችላል አንድ አይነት መንገድ ነው የሚሄዱት አንድ አይነት መድረሻ ነው ያላቸው አንድ አይነት መኪና ውስጥ ነው ያላቸው ያሉት የሄዱ ነው በሜርት ታይም ላይ አደጋ ደረሰ አደጋ ደርሶ ለምሳሌ አስራ አንድ ሰው ሞቶ አንድ ሰው ተረፈ ያ ሰው ጥረት ስላደረገ ነው ወይ ደግሞ ይህ አደጋ ሊያጋጥም ስለሚችል መሀል ላይ ልቀመጡ የዚጋ ብሆን ነው ወይ እንደዚህ ብሆን ነው ብሎ አስቦ የተረፈው ይሄ ድ ላያስ ብሎ በጣም ደስ የሚል ጥያቄ ጠየቅ እንደውም አንተ ደግሞ ፋርስ አቅጣጭን ወደ አንተ ሊያመጣ ቢ ማለት ይሄኛው ለኔ አሁን ሞስደው ለኔ ከምናንግል መሰረሁኛው ለኔ አሻሚ ነው አሻሚ አደለም ግን ለምሳሌ እኔ አሁን እንደዚህ ይን ብጠይቀኝ ማለት ነው እኔ ከምነ ጠየቀኝ ኦኬ ይቅርታ ይቀርታ ይቀርታዘላለም ራሱ ይመለሰልሽ ላደረገው ፈልጌ ለምንድነው መሰለ ቀጣይ ከማነሰው ሀሳብ ጋር የሚገናኝ ስለሆነ አያዥ እንዳነሰው ስለፈተልነውእምነት ጋእንዳእምነት ጋር በየትኛውም እምነት ብትሆን አለሱ አለሱ የምንመጣበት ቦታ ፎሎውን ጠብቀን እንሄዳለን እሱ ችግር የለም አሁን እኔ ያልኩ ቦታ ላይ አመጣህልኝ ያልኩ ምን ነው መሰለ እድልና አጋጣሚ ብየላነ ሳይጥ ያሰብኩትን ሀሳብ ነው የሚደግፍልኝ ይሄ እድልና አጋጣሚ ሳለው በመጀመሪያ ያንተን ለመመለስ አጋጣሚ የሚለውን ነው መመለስልን እድል ሳይሆን አክሲደንቱ ሲደርስ ከኋላ ለምሳሌ ያሉት ተው ሰዎች በቃ ያ ቦታ ስላልተመታ አጋጣሚ እዛ ጋር ስላልተመታ ነው እንጂ እድለኛ ስለሆን ከረለምታርፍ የተጋጨበት መንገድ የወደቀበት መንገድ ውስጡ የተሰባበረው ነገር ሰው በሰው ላይ የተዳረበት መንገድ ነው የሚያተርፍ እንጂ እድል አይደለም። ሂደቱ ነው ሂደቱ ነው ለምሳሌ አንተ ያልከው እንትን በምንም ተአምር የማይሆን ነገር አለ ለምሳሌ ፍላት በሆነ ነገር ከላይ መጥቶ ከመሬቱ ጋር እኩል እንደዚህ ያንን ሚኒባስ እንደዚህ ቢያደረገው ሰው ላይ ተርፍ ይችላል በምንም አይነት እድል ሊተርፍ ለምሳሌ ሰው አንገቱ ተቆርጦ

አንተ ደግሞ አለም የለም ነው ሶስት አይነት ነው ሀሳባችን በየራሳችን የሶስታችን እሽን የአንድ ሀሳብ ልግለጽ ፎሎን እየጠበቅ ነው እንድንሄድ ሀሳብን የገለጽ እያሰብ ከምትሄደው አጋጣሚ የሚለውንም ሀሳብ አንስተነዋል ድል እና አጋጣሚ እንዴት ይለያያሉ እንዴት ይገናኛል እንግዲህ ሌላ ጥያቄ ጨምራጀመሪ ሀሳብ የመጨረሻ ላርገውና በዚኛው ርስ ወደ ገጠኙ ወደ ገጠመኙም እንደማለፍ ለምሳሌ ያል በአንድ ወቅት 1997 ላይ ተመልካች ካስታወሳችሁ እናንተም ካስታወሳችሁ አልተወለድኩም ምን አስራ ስምንት ዘጠና ሰባት አለም ያልኩትኝ አስራ ስምንት ዘጠና ሰባት ላይ ኮንዶሚኒየም ምዝገባ ተጀምሮ ነበረ ኮንዶሚኒየም ምዝገባ በተጀመረበት ሰዓት ላይ አጋጣሚ መመዝገብ ፈልግ ነበረ ተመዘገብኩ እንግዲህ የተመዘገብኩት የመጨረሻው ቀን ነበረ ኮንዶሚኒየም ምዝገባው ያለቀ ቀን ማለት ነው ግን ተመዝግበል ተመዝግብ ያለውገብን አስምረልኝምን ዋጋ አለው እሱን ተወስቲ ወዳ ታስብሰኝ አሁንሁን ነው እና የአጋታሚ አንድ ጓደኛ ያለ የቤት እድል ባለቤት ሆኗል የዘጠና ሰባቱ ላይ ነው የቤት እና አጋጣሚ ልክ እንዳንሞላ ያውቃለው ስራ ነበር አጋጣሚ ዛለት የሚገርመው ነገርና በር ላይ ሰወታ አንድ ፎርሞድ አንድ ፎርም ወድቆ ጭቃ ነግቶታል። ከዛ ነሳሁኝና ዴ ለሚስተር ኤክስ እንግዲህ ስሙ መግለጽ አይጠበቅብኝም ለምን ለጓደኛ ያልሞላለትም ብዬ ሞላሁኝ እሱ ስራ ነው ከዛ ለምን አልሞለል ትንብ ሞላውና ደወልኩለት የደወልኩለት ፍቃደኝነቱ ልጠይቀው አይደለም እንትኖቹ ነው የምትሞላቸው ነገሮች ለምን አሱንም የአንድ አያቱን ስም በእናቱ በኩል የእናቱን አያት ስም መገለጽ ስላለ አለበት ላይ ስለሚጠይቅ እሱን ነው የጠየቁት የአባቱን ደሆል ነገር አቋዋለው እና እሱን ነገር ብቻ ጠየቁት ከዛ ለምን ፈልገው ነው ከዛ በኋላ አይ እንደዚህ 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 እንዳንተ ምናም ነገር ብሎ አሾፈ እንደም ተናድቼን የዘጋውበት ከዛ ሄጄ ለ እዛ ላለችው በዛ ሰዓት ለምታስተናግደው ሴት ሰጣዋት እሷ ምን አለች ይህንም አልቀበልህም አለችኝ ለምስላት ጭቃ ነውቶታል በዚህ ፎርም አይሆንም አለችኝ እሺ ሌላ ፎርም ስጭኝ ሌላ ፎርም አልቋል አልተዘግቷል አለችኝ ፎርም በቃ ሰቱ ዴላይን ስለሆነ ከዛ ምን አልኳት በቃ ተቀበይ ይሂድ ካለፈ አለፈ ነው ታይዋልኳት አንቺ ብቻ ተቀበለች ወደ ፕሮሰሱ ላኪው በቃ አሁን እችን ፕሮሰሱ አንተዋት እኔም ፕሮሰስ አድርግ ያለው በስነስርዓት አሁን የምናውረው ስለኔና ስለዛ ሰው ነውስለኔና ስለዛ ሰው ነው ከዛ በኋላ ተቀበለችኝ ተነጫንጫ ወሰደችው መጨረሻ ላይ እጣ ወጣ የሚገርመው ደግሞ የሚያስቀውም ደግሞ እጣውም ሲወጣለት ጋዜጣውን የራሴን ሳይ እኔው አይቸው ነው የነገርኩት እንደወጣለትም አሁን አሁን ይህ ሰው የድለኛ ነው ልትለኝ ነው አሁን እዚህ ጋር ጥያቄ ቢአንተን ሀሳብ ሰፖርት ካደረገውይህን ለብቻው የመልስልኝ ስለፈለግኩ ነው አሁን እዚህ ጋር ይሄ ሰው እና እኔ አለን ይሄ ባይዘው የተመልካቾች

አድራጊው አይደለም ይሆለ ይሱምንድንየሚያስበሱ ፋንታ ይሆል ያ ነገር ለሱ እንዲሆንለት እሱ ምንድን የሚያስብለው ጥያቀኛ አለ ልመለስ ያ ነገር እንዲሆንለት አንተ ኮ ቅድም የጠቀስኩትን ፕሮሰስ አርገዋዋል ምንም ሳይደረግ በሩ ላይ ተንኳግቶ ና ሚስተር ኤክስ እንካ ኮንዶሚኒየም ተባለ አልተባለም በምን አውቀውት ሂደቱን ሄደለታል

አንድ እድል ሳክሰብ ምድ ነው ጥረት አድርጓል የምትለው በዛ ሰው የሄደ በዛ ፕሮሰስ የሄደ ራሱ ግለሰብ ነው አሁን በስርዓት ይመስለኛል ከእሱ አይደ እንደተረዳውት ሆኔ ኦልሞስት ያ ሰው ጉዳዩ ረስቶታል ባለ ጉዳዩ ባላሰማያቀውም ማያቀውም ስርዓት እስቲ ሞቤ እሱ ከሆነ ብለው ነው ፖዚቲቭ ላይ አስቢው እን ለምን በእኔ ያገኘትልእንዲህ ብታደረግስ በ ላንተ መልስ ልስጥ እንዲህ ብታደረግስ ወይ ለራስም ወላህና የኮንዲሚኒየሙን ፎርም ለእሱ ግን በሀሳብ ብቻ ወይ ለምሳሌ እኔ ቢሆን ወይ ቤንጃ ኮንዲሚኒ የሚደርሰው ብለ ብቻ አስበህልኝ አዝናልኝ ቆይ ልጫርስ ልጫርስ ቁጭ ብትል ለእኔ ኮንዲሚኒ የሚወጣልኛ ይሄ ከሆነ እድል ለው ይችላልእኔ ማድረግ የሚገባኝን ነገር ያ ነገር የሚጠይቀውን ፕሮሰስ ግዴታ እኮ መተማመን የለብንም ሳችንእኔም ግን ደግሞ አንዳንድ ነገሮች የሚያሳምኑና የምቀበለው ነገር እንቀበላለን አንተ ኔ ማድረግ ያለብኝን ነገር ካደረክልኝ እዛንትን ውስጥ ከተኛል ስለዚህ ያ ፕሮሰስ ተደረገ ለኔወጣል እድለኝነትበአማራ ይገባ ነበር ዲቪ ለምሳሌ እኔ በቅርቡ እንኳን ማለት ሁሉም ሰው በሚረዳው መልኩ በእኔ አይዲያ ነው ዲቪ ለመሙላት የፐርሰናል ነገሮች ይጠይቁ ለምሳሌ አሁን ጓደኛ ውስጥ ፎቶ ይኖራል ገብቷላል ፎቶ ይኖራል ከፈለክም ቴክኖሎጂውም ተራቋል ያለን ፎቶ ዲቪ ሳይዝ በሆነም ሳይዝ ማለት ወ ማለት ዲቪ የሚፈልገውን መስፈርት የፎቶ ሳይዝ ታረቃለን እሱ ጥያቄ

አንድን ነገር ለማግኘት ግን ፕሮሮስ ማንም ሂደው ያ ነገር ተደሚሆል ቢኒ አንድ ነገር እንስማማ ለምሳሌ ያል አሁን የእሱን በሌላ መልኮ ገለጸው ዘላለም እኔም በሌላ መልኮ ገለጽኩት እየጠየቅን ያለ ነው ጥያቄ አንድ አይነት ጥያቄ ነው ጥያቄ እድል የለም የምትልበት የትኛውን አንተ ኮ እንድትናሁን አንድ ክንፈኔ ጋ ነው

ያላችሁት ቤንጃ ፖድ ላይ ነው ተመልሰን እንገናኛለን እንግዲህ ክብራትና ክብራን ተመልሰን መተናል አሁን ደግሞ እንድናነሳ ማስበው ነው የቆረጥኩ ሀሳብ ካለ መቀጠል ትችላለ ከዛ በኋላ እንደ ተመልካቹ ዛሬ ነው ያንገቡኛለ ሳቢ ሀሳቢን ይቀበል አደለም በሁላችም እየራሳችን አሰባለን ግን ነው ተረት ልተረት ነው አንተ ደግሞ ትርትካሜራን ያቋረጠ ካሜራ ምን እናርገ እንግዲህ አለህም እንዳል ይመሻል ይነጋል የለህም እንዳልል እንዲም ይደረጋል የሚባል ነገር አለ እንደው ከፈታል ጋ ነው ማለት አንመጣበት ግን አሁን እንድናነሰውግን ማለት ነው እዚህ ጋር በቃ ጀስት ኒ በልዩነት እንውጣ ከተባለም

የነበረው ታይም ላይ ስናወር የነበረው ይመስለኛል ወደ ኛ ሀሳብ እየመጣ ነው የተቋረጠው ለምን ለመመሰለ የዲቪውን ሀሳብ ሳነሳለ ኦልሞስት ይሄ እድል ነው ይሄ እድል ቢሆንም ግን ጥረት አለው ለምንለምሳሌለዚህወይ ደጋሚ ሪሜንድ ማድረግ እንችላለን ለምመሰለ የዲቪ ጉዳይ ያንተ ለምሳሌ በምንም አይነት ሲዌሽን ወይላ ትፈልገው ትችላለ ኢቨን ለምሳሌ ሁ ዲቪንሰውየውም እኮ ቤቱን ላይ ፈልገው ይችላል እሱ ግን ሰውየውን ስሙን ከቶ እዛ ጣው ቅዋት ውስጥ ለምሳሌ ያልመለሰልን ነገር አንድ ነገር አለ እኔ እናንተ ደግሞ በዚች ላይ እንስማ በሀሳብ በንስማማን በእድል በሚለው ላይ ልዩነት አለ እኔ እናንተም ግን በአንድ ነገር መስማማት ያለብን ከሱ አንጻር ማለት ነው ምንድነው ማስበው ቢንያም ሁለቱን ሰዎች ሲገልጻቸው ለምሳሌ አንተ በዲቪም አልከው እኔም በኮንዶሚኒየም ቤቱ አልኩት እነዛ ጥረት ሳያደረጉ የተሞላላቸው ሰዎች ሁለቱም ፎርሙ የተሞላላቸው የኮንዶሚኒየሙ የዲቪውም የተሞላላቸው ሰዎችን ግለጻቸው ቢባል ቃላ በቃላት ግለጻቸው ቢባል ምን ብሎ ይገልጻቸዋል ስማቸው ንገረኛ ሚስተሪክስ ናቸው ሚስተሪክስ በለው በቃ ሚስተሬክስ ናቸው ለምሳሌ አልደረሰው ተብሎ ዲቪም ደረሰው ተባለ ኮንዲሚኒየም ደረሰውቅድም እኮ ብያለው ቅድም እኮ ብያለበተለምዶ ንግግራችን ላይ ብያለው ስለተለምዶ ንግግራችንካላመከበል ለምትላለያኛው እኮ ያኛው ካሜራ ላይ ቅድም እኮ ተብሎ ነበር ግን አሁን ላንሰው በተለምዶ ማለታችን እኮ አልካድኩ እኔም እኮ ጠቀምበታለው ቃሉ እንጠቀምበታለን እከላይ ኮወደለኛ ነው እከሌኮ ድለቢስ ነው እንደዚህ ነው እንላለን እኮ ትክክል አለም ነው ምለ እድል የሚባል የለም ግን በልምድ እንላለን ሂደት ነው ጥረት ነው ውጤት ነው ያን ሰው ምን ትለዋለ እኮ በተለምዶ እድለኛ ነው ልንለው እንችላለን እድለኛ ግን የሚሆነው እድለኛ የሚሆነው የለ መና ሲሆኑ መና የሚባል ነገር የለም አዴ በእኔና በአንተ መል መና የለም አንተ ለኔ መና ታወርድ ምን ላአንተ መና አላወርድ ማለ ይታወቃል ቤት እንዲደርሰኝ የሆነ ልደግፈኝ ትችላለን ስሜ ልትከትት ትችላለ ከአንትና ኩል አንግል አለም እንዴ ምናምን ብለማ አታያይዘኝም እንደዛሽከነኳ ላይ ይሄንን አሁን ደግሞ ቀጣዩ ሀሳቢ ምንድን መሰለ እድልና አጋጣሚን ምን ያዛምዳቸዋል ምን ያለያያቸዋል ከማን እሺ አልተዋጠልኝ ግን እድልና አጋጣሚን የሚያገናኛቸው ከፊትና ከኋላ የሙን ጉዳይ ነው ከፊትና ከኋላ የሙን ጉዳይ ማለት ቅድምም አውርተነዋል አለኮ ስላልክ ነው ምል እንጂ ለእኔ ግን አሁን እድልና አጋጣሚ አይሆንም አጋጣሚየራሳችን የእኔ በስቴፕ ናቸው አንዱን ጨርሳ ወይ አንዱን ነገር አስታረግ የሚመጣ እንደ ፖይንት ነው ለምሳሌ ምንድነው ቅድም ብለነዋል የሎተሪው ያልከውም አለ የሎተሪ ለምሳሌ አጋጣሚ ገጠመኝ የሚሆነው በዛ ቦታ ላይ ሎተሪ ለምሳሌ በሚያዞርበት ታይም ላይ አንተ መገኘት ሊሆን ይችላል ገጠመኝ ለምን ለምሳሌ ከአንተ ከቤት ስትወጣ ያ ሎተሪ አዟሪ አግኝቶ ሊሆን ይችላል የዛ ታይም ላይ ለምሳሌ አንተ ከቤት ማትወጣ ያ ሎተሪ አልፎ አይዴ ልንገርብ ነውእና አልፎ ይሄዳልከዛ ላ ምንድነው ከዛ ምንድነው ኦኬ ቆረጥከው አጋጣሚ አጋጣሚ መገጣጠም ማለት መገናኘት ነው ከዛ በኋላስ ሲወጣ ማጋጣሚ ማሽሙ እናንተ ቁጥር እንደ እንደ አጋጣሚ ነው አይደለም ለምሳሌ አንተ አገኘህው ያህን ነገር እስቲ ዝም ብዬ ነገር አልክና ከሆነ ብር ቆረትክ ከቆረትክ በኋላ ግን በሚወጣበት ይሄ የጣው በሚወጣበት ታይም ላይ አንተ ብቻ አይደለህም አንድ ሚሊዮን ሰው 80 ሚሊዮን ሰው ይወጣል ከዛ ውስጥ ግን ለምሳሌ እኮ ብረት ነው ጋር የሚያወጣው ራሱ ብረት ለምሳሌ የሆነች ቦታ አንዱ ቢነቅስበትላስቲክም ቢሆን ይችላል አኮ ምድ ነው ከዛ ውስጥ በሆልንተንል ና እንዲህ በሰውም ከሆነ ወስ ለምሳሌ ሰው እንደዚህ ጁነ አርጎ አንዱ ነው ይወጣል ይሃ ማለት አንድ አንድ ነው ግን ይሀኛ አንዱ አንትላቶን ትችላለ ሌላኛው ውድረኛ ሊሆን ይችላል ሌላኛው ሰው ሊሆን ይችላል ስለዚህ ከዛ ውስጥ ያልወጣላቸው ሰዎች በቃ ድርቢስ ናቸው ማለት ማለትነውሳቡን አቀላቅለበታልተቀላቅሎበታነውእኔ ደግሞ እድል የምንለው በተለምዶ ድል ለምንገልጸው ነገር አጋጣሚ ነው መባል ያለበት ባይ ነኝ

መገጣጠም ለእኔ ቅድም እንደውም ባነሰው ጥሩ ነው ሎተሪና ሰውየው ሲገናኙ አጋጣሚ ነው አይደል ልክ እንደዛው ያ ቁጥር ማሽኑ ሲያወጣም ደግሞ ያ ሰውየ ቁጥሩ እዛው ስለተከተተ የነገሮች መገጣጠም የእሱ ቁጥር እንዲወጣ አረገው እንጂ ሰውየው የተለየ እድለኛ ስለሆነ ያን ሰውዬ አስቦ አያወጣም ማሽን ሱራንደምሊያደርገውእንተን ሳብ ነገርሳብን ጨርስ ከርታስስለዚህ አጋጣሚ ነው የሚባለው እንጂ እድል የሚባለው ነገር የለም ባይነኝ ፕሮሰስ ጥረት ውጤት አጋጣሚ እነዚህ ናቸው ያሉት እንጂ ዝምብሎ እድል ኮማ እድል ራሱ ዲፋይን እንዴት ነው የምታደረገው ራሱ ለምሳሌ አለን የቅድም በነገርኮ በኮንዶሚኒየሙ ምሳሌ ልስ እዛው ላይ ልቀጥለው ለምሳሌ ል አንድ ሰው መቶ ስ እንዴት ነው ይህንን የወጣለትም እንዴት እንዴት ሆነ ብሎ ይጠይቀ ማለት ነው

ቀጠመኝ ወረቀቱኝን አገኘት እና ሞላውለት ከሞላውለት በኋላ ያ ነገር ቅድም ያልኳቸውን የጠቀስኮችን ዛጋም ተሰናግዶን ፕሮሰስ አልፎ እድለኛ ነው እድለኛ ሆኖ ወጣለት ነው ምትለው አዎ ስለዚህ ስለዚህዚጋቋረጥ ሳይሆን ግን አያይዘ ስላነሳት ስብ ይቅርታ የድል ነገር ሆኖ ወረቀቱን አግኝቼው የአጋጣሚ ነገር ሆኖ ወጣለት ለምን አትልም ለምን ያየርካቸው ቦታቸው ሁለቱም አንድ አይነት ናቸው አንድ አይነት ብቻ ሳይሆን የሚለዩበት ይህ መገጣጠም ነው መገናኘት ነው ወጥቷል እድል የሚገጠመኝ ማለት መገጣጠም ነው እኮ ያ ስምና እጣውም እኮ መገጣጠም ነው ሌላ ምንም ነገር የለውም ተገጣጥሞ እድል ላይኖር ይችላል እኔ እድል አንተ ነው ድል ለምትለው እኔ እኮ እድል እንዲሁም ገጠመኝ ውጤት ፕሮሰስ ነው ጥረት ነው ነው እያልኩ ያለት እድል የምንለው ነገር እኮ በዛ ሰው ዲፔንድ የሆን በዛ ሰው ስራ ለምሳሌ አሁን በስርዓት እንዳለው ያን ዶክሜንት አገኘው አጋጣሚውን አገኘው ግን ለምን እድል ሆኖ አገኘት አይልምለምሳሌ አሁን እድል አለ ብለው ካመነ እኮ የድል ነገር ሆኖ ወለቀቱን አገኘት ሞልቼለት እድላቸሁ አንድ አይነት ስለሆኑ እኮ ይን ለምንድል ለአስተ ፖይንት ነው አጋጣሚ ሆኖ ለሱ ወጣለት ለምን አይል እድል የገጠመኝ እንደ ማሳሪያ ወይ ደግሞ እንደ ውጤት ነው ብዬ ማስበ ኦኬ በነገራችን ላይ እንደ አይዲ አንስተን ስናወራ እንጂ እንዲ እናወራው እንጂ እኮ እንደ ሀሳብ እናወራው እንጂ እኔም እኮ በኖርማል በቅለት ለት ህይወቴ እኮ

አሁን ብለን ብንቋጫው ብንቋጮ በምን እንቋጮ ይሄን አይዲያ ብንል እድል እንደየሰው ላይፍ ነው እንደየሰው ላይፍ አተረጓጎም እንደዛ ነው ብዬ ለእኔ አስበዋለሁ ይሄን አይዲለም ምሳሌ ዲቪው የኔ አነሳቸው ዲቪ ላይፍ ስታይል ማለት ምንድነው ቅድም እድልን የገለጽኩበት መንገድ አለ ለምሳሌ በስራ ሊሆን ይችላል ወይ ደግሞ በክስተቶች ሊሆን ይችላል ማለት የሚጥር ሰው የሆነ ነገር ያገኛል የማይጥር ሰው ወደሚለ ሄድብነአደለምአለምኖ ምል ከምን አንጻር መሰለ ወይ ድንገት ወይ አገላለጽ ሊሆን ይችላል እንጂ በቃ እድል ማለት የገጠመኞች ማሰሪያ ነው ገጠመኝ ደግሞ ምንድነው ነገሮች እዛው ላይ ሆነ

እድል ካለ ማለት ለእኔ አለ ብዬ ለማመን አንገቱ ይቆረጥና ከተረፈ እድለኛ ነው አንገቱ ተቆርጦ ማለት ነው ስለዚህ ሞተ ተብሎ የሞት ሰዎች እድል ካለ እንደዚህ ነው አንድ መኪና አደጋ እንዲህ ወረቀት ሆኖ ማለት እንደዚህ አራት ማዘን የነበረው ስላይስ ሆኖ ወረቀት ሆኖ የሰዎች ምንም የማይገኙበት እንትን ላይ ከዛ ውስጥ ከወጣ ሰው ሆኖ ምንም ሳይሆን ከወጣ እድል ብዬ አለ ብዬ ላምን ይችላሉ አጋጣሚ ስለሆኑ ግን እድለኛ አሁን እድልን ያፈርሰዋል አንገቱ ተቆርጦ እንዴት በድል ይተርፋል ሰው እድለኛ ነው አንድ ሰው እድለኛ ነው አንገቱ ተቆርጦ ይተርፋል ስለዚህ ገደል ውስጥ አንድ መኪና ተወርሮ ገብቶ አንድ ሰው ቢወጣ ለአንተ ገጣሚ ነው ማለት ነው ተወርሮ ሲገባ ከወደቀበት በኩል ሂደቱ ነውሂደእዚህላይማእዚህላይማጠየክኝ እኮ መኪናው ተወሮሮ ገባ አለ በፍለፊቱ በኩል አረፈ ለምሳሌ እንዳልኩ እኮ ነው ሂደቶቹ የወደቀበት መንገድ እንደዚህ ሆኖ ግን ላይተርስ በቃ እንዴት ብልበለ አንድ መኪና እንደ ወረቀት እንደ ምንድነው ወረቀት ሆኖ ሰው ይወጣል ከዛ ውስጥ ቢኒ ብዙ ገጠመኞች አሉ አሁን ለምሳሌ አለ በሪፈር እናርግብንአለአለም ገጠመኞች አሉ ምልህ ከምታሮረስ ጋ ሳይሆን ገጠመኝ ያልኩትኝ ብዙ በሜንስትሪም በተለያዩ ሶሻል ሚዲያዎች ላይ የምናያቸው ትክክለኛ እንግዲህ በሰርቪሊያንስ ካሜራ ወይም ደግሞ በገጠሜም በሰውታዎች ካሜራ ተቀርጸው የምናያቸው ብዙዎች ነገሮች አሉ ለምሳሌ አንተን አው ይሄ እድል ነው የሚያስብልህ አሁን ላይ አሁን አንተ የገለጽከው ነገር አለ አንገት ሲቆረጥ ተቆርጦ ሰው መጥፎ ምሳሌ ቢሆንም ተመልካቾች እንግዲህ እሱ ስላነሳው ነው ስ የምንቀጥልበትናታራዱእኛ ርለን የሚያነሳ ነውናለምሳሌ እንደዛ ብለ ህድን ነው እንደምትለውላ ለምሳሌ ል ያየዋቸዋሉ ጎግል ማድረግ ይቻላል የአውሮፕላን ኢንጂን ሞተሩ ላይ ቲንክ ግራውንድ ቴክኒሽን መሰለኝ እና ብሌዱ ፕሌቱ ላይ በጣም እንትኑ እየዞኑ ነው ከየት መጣ ሳይባል ነው መጥቶ ፕሌኑ ገና አልተንቀሳቀሰም ኢቨን ከፓርኪንግ እንትኑ ስለቶ አልወጣም ነበረ እና ጀስት ግን ኢንጂኑ ቲንክ የተሰራ ነገር ነበረ መሰለኝ በአውሮፕላኑ ብሌዱ ሳክ አረገው ኢንጂኑ ሲስባል ፋኑ በጣም እሽክርክሪት አለው በጣም እንግዲህ አሁን ልክ ለእኔ ማለት ነው አሁን አንተ በምትገልጸው ልክ የአንገት ተቆርጦ ህይወት እንደመትረፍ ብለእንዳልከውቢ ፕሮሰስ ነው እንዳትለኝ እዚ ጋር ሮስምን አጋጣሚ ነው እንጂ አጋጣሚና ውስጥ ገብቶ መሞት የሚያስችለው ቦታዎች ስላልተነኩ

ወደ ሌላ ቃላት ታዞረዋለ አቋሚ አልቀይም ግ ለለማቀይረውስለየማቀየር ጉዳይ አለም አሁን ለአንተ ካልካቸው ቻ ትርጉም ሊያገኙ የሚችሉ ነገሮችን እየጠቀስኩል ነው ገጠመኝ ወደ ገጠመኝ ነው ብላል ገጠመኝና እድል አንድ ነው እያልክም ጭምር ስለነበረ ገብተዋልእድል አለም እያለምነ እድል ገጠመኝ ነው እንጂ የሚባለው እድል የሚባል ነገር እኮ የለም ያልት እ እድል እናንተን አንድ ነው እያልኩ አ ገጠሜ ነው መባል ያለበት እንጂ እድልም መባል ካለበት አንገት ሰው ተቆርጦ ከተየሚሞት በቃ የሚገል ነገር ሰውየው ላይ ሆኖበት ንትንስ መግባቱ አለም ማተር የሚያደገው ማተር የሚያደገው ቆይ ነገር አሮፕላን ክፉስ መግባቱ አለም አንድ ሰው ለመሞት በቂ የሆነ አደጋ ሲደርስበት ከዛ አደጋ እርግጠኛ የሚያደረጉን አለ ለመሞት አንገትና ይህ ተለያይቶ ግድ ለመቆረጥ ይመስለኛል ይቅርታና መስራት ግድ ለመቆረጥ አንገት በመቆረጥ ናምን የሰው ህይወት ያልፋል ከሚለው ራሱ ቀለል አርገ ብናስበው ለምሳሌ የሰውነታችን የሰውነታችን ክፍል አለ ብዙ ሰዎች ተስፋ የሚያስችል ብዙ ያለፉበት አለ ለምሳሌ ሁለት ኩላሊት ፌል አርጎ ልትኖር አችልም በምንም አይነት ታምር አትኖርም ሁለት ኩላሊት ተርፎ ፌል አርጎ ልትኖር አችልም ለመሰለ ዲያሊስ ስልማ እናገኛ ትናንላታ አንበላታ

ኩላሊቶችን ተክቶ የሚሰራ ነው ስለዚህ ኩላሊት አለ በጊዜ አይነት መንቀሳቀስ አለበ ኦፍኮርስ ለመኖር ዲያሊዝ ማረጉ ሰዎች ላይ ግን እድልን ብንገልጸው ደስ ይለኛል ስለሁን እድል መግለጽ ንፈልገውሁንምሳሌዎቻችን እናስተካክላቸው አሁን ከእነዚያ ነገሮች እንወጣና ስ ወደ ሌላ ምሳሌ ግዴታ መስማማት የለብን እዚህ ውስጥ ቅብራት ተመልካቾቻችን እናንተ ደግሞ ሀሳባችሁን አስቀምጡ ወደ ቀጣይ ስንሄድ እድልን ከመንፈሳዊ እንደየምነታችን ማለት ነው ከመንፈሳዊ አኳያ እንዴት ታዩታላችሁ ጠጠእንትን እንዲሆናቸው እኔ ትንሽ ሰርች አርጌው ስለነበረ ልንጋር ከመንፈሳዊ አኳያ ያዋለነው ኦርቶዶክሶች ነ የእስልምናውን አላቅም ግን በእኛ እምነት ላይ ያየሁት ነገር ምንድን ነው የአርባ ቀን እድል የሚባል አለ በተለምዶ እንላላ የከሌ አርባ ቀን እድሉ ነው እንደዚህ የአርባ ቀን እድሉ እንዲሆነው የሚባል የተለምዶ ንግግር አለ አይደል ከዛ ነው ቀን ማለት መስለ በሃይማኖት ውስጥ አንድ ልጅ በማህፀን ውስጥ ልክ በአርባ ቀን ሙሉ አካላቱ ተሰርቶ ያልቃል ሆነ ነገር ልክ ቀን እንትኑ ያልቃል ቀን አዲስ የሚ ሰራለት ምንም ነገር የለ ምንም ነገር ከተጸነሰ ነው ከተጸነሰ ስካርባኛ ቀን ያ ልክ በዚህ ቀን ውስጥም ከእግዚአብሔር ምን ይሰጠዋል መሰል ሰነፌ መሆን መሆን ድሃይ መሆን አብታሜ መሆን ይህ የምትላቸው ተቃራኒ ነገሮች አለዋል ሁሉም ነገር ለዛ ሰው ይሰጠዋል በሃይማኖት ነው ከተወለደ በኋላ ጎበዝ መሆን ከፈለገ ጥረቶቹን አድርጎ ጎበዝ መሆን ይችላል ሰነፍ መሆን ከፈለገ ሰነፍ መሆን ይችላል ሁሉም ነገር ለማድረግ ለሰው ልጆች ተሰጥቶ አየ ሃይማኖቱ ነውእኔ ምንም ብለ መሰረዘው የምንደግፈው ነገር የለም ያለውን ነው ምን ሁን በሃይማኖት ውስጥ እድል የሚለው ነገር እንዲ ነው ዲፋይን የሚደረግ ማስረጃ አለኝ በደንብ ገብተዋል ያ ማለት ይሄ ኤክስትራ ዓለማዊ ነገር ለምሳሌ መሆን የምትፈልገውን ነገር መሆን እንድትችል አይምሮ ለሁላችንም እኮ ይሰጠነጭ ወረቀት በሚለው መሆን የምትፈልገው ነገር ግን ለምሳሌ አሁን አንድ ሰው ከፈለገ እኔ እድሌ ነው ብሎ በተለምዶ ጎበዝ መሆን አልችልም ብሎ ጎበዛ ለመሆን አይችልም ጎበዝ ለመሆን የሚደረገውን ፕሮሰስ አድርጎ ገብተዋል ራሱን እዛ ጋር ማብቃት ይችላል ለምን አንተ ዚህ ከሆን ከአንተ እዛ ፋክቱ ግን ይሄ ነው በሃይማኖት የተቀመጠው ስለዚህ ይሄ ወዴት ይወስደናል ሁሉም ነገር እንድታደርግ የአርባ ቀን እድል የሚባለው ነገር በአርባ ቀን የተሰጠ ነው ስለዚህ ፕሮሰስ ነው ማለት ነው ወደዚህ ስታመጠው አንተ መሆን የምትፈልገውን ነገር የማድረግ ፕሮሰስ ነው እንጂ የምትሄደው ሁሉ ነገር ለሁሉም ሰው ተሰጠ ነው የሚለው እዚህ ጋር ትንሽ ይከብደኛል ለምንመረዳት ነውብዙ እምነት እኛ እዚጋ እምነታችን ተከታይ ባ ሁሉም አብዛኞቹ ከምናውቃቸው እምነት አንጻር እምነትን አምነን ነው አምነት አምነት ማለት ያላይ ነገር አምኖ መቀበል ነው ሁሉም እምነት መሰርተው በዚህ ነው እኔ ግን ማለት ማማበት ነገር አለ ሁላችንም ደግሞ እንደ ልምድ ቅድም እንዳልከው ከልምድ አንጻር ይዘ የምንሄዳው ለምሳሌ አንድ ሰው በሀ ዓመቱ ሞት አንድ ሰው በሰብ ዓመቱ ሚሞት ምንም ይባል አባባል አለ ምድነው ፈጣሪ አላለትም ወይ ደግሞ ምድነው ፈጣሪ ያዘዘው ቀን ስለሆነ ነው ከቀኑ ያልፍም ይባላል ገብቶ አላለ ይህን ፕሮሴስ ልናደርጓ አንችልም ለምሳሌ ይህ አመትና የኔ አይዲያ ነው ምል እኮ አድል ነው ምል እኮ ብዙ ነገሮች በጣም ሃይማኖት ስትሪት ናቸው በወንድር ናቸው በጣም ለምንቆንተልከሆን መንገድ ፕሮሰስ ነው አላልኩም ምን ያል ስለድል ነው እንጂ ስለድለኛው ነው እንጂ ይሄ የቀኑ የሞቻውን ቀን መወሰን አለመወሰን የሚለውን አላነሰው ምን ሁሉንም ነገር ለማድረግ በአርባ ቀኑ ነው የሚሰጠው አካሉ ጭምር ለአንድ ሰው ያ ግን አሁን እንግዲህ እንደየቀርታ እርኩልኝና ብዙም ተለቅብየማውቀው ነገር ስላልሆነ በእምነቴ ላይ ደካማንኝ ማለት የምነ ተከታይ በሆነምስለዚህ ስለምናውራብእኔማይቸው ስለመጣው ነው እንጂ ያየት ኖሮ ማለትለምሳሌ ከሳይንሱ አንጻር ጀስ ሳይንሱም የሚደግፈው ነው እስከ አርባኛው ቀን ጊዜ ድረስ አንድ ሰው ሼፑን ይዛል ቲኒ ቢሆንም የዛ ሰውዬ በአርባ ቀን ውስጥ ጸጉሩም አይኑም ሁሉም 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 ነገር ቦታ ቦታቸውን ይዛሉ ከዛ በኋላ ምንድን የሚሆነው ያ ነገር የማደግ ነው ፕሮሰስ ነው አይን እንዲገለጥ ምናምን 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 እሱ ከእናትየው ፊድ በሚያደርገው ምግብ እንትን ይባላል ግን አሁን ይሄ እንግዲህ ትንሽ ግራ አጋቢ ለኔ የሆነው ወይም ደግሞ ግራ አጋቢ ሳይሆን እምነት ነው እና እምነት እስከሆነ ጊዜ ድረስ የተጻፈ እስከሆነ ጊዜ ድረስ አሁን አንድ ሰው በአርባኛ ቀኑ በተወለ አይሚን በተጸነሰ በአርባኛ ቀኑ ሙሉ ሰውነት እንደሚሰጠውላ እዚ ጋ ይጻፍለታል የአርባ ቀን እድሉ ይጻፍለታል ምንም የመሆን እንትን ይሰጠዋል ምንም የመሆን ክህሎት ይሰጠዋል ከዛ በኋላ በጥረት ነው የሚያመጠው ያነ ምንም የመሆን ክህሎት ይሰጠዋል ስትል ማለት ምሁር ለመሆን አልማርም ካልክ ደደብ መሆን ይቅርታ ለቃሉ ሰራለው ካልክ ሰራተኛ እንድትሆን አልሰራም ካልክነጭረት ስንሆን አለን ነው ቃሉ ለምሳሌ ለአንደኛው ፅንስ አንተ ምሁር ነው የምትሆነው ሌላ ነገር መሆናችን ተብሎ ምሁር ብቻ ለሱ አንተ ኩሊ ነው የምትሆነው

ዋና አንተ ነው ከዛ በኋላ የዓለማችን ዓለማችን ተጽዕኖ ማህበረሰቡ የሚያደርግብ አስተዳደግ ያደክበት አካባቢ ና የሚለው ሌላ ሆኖ ሌላ ሆኖ ስለ እነዛ ማተር ስለሚያደርጉ በኋላ ላይ እነዛን ይዘ ነው ጫካ ራቁታቸውን የሚሄዱ ሰዎች መሀል ከተወለድክ በቃ እንደዛው ነው የምትሆነው አለ ተወልደ እነሱ መሀል ስለምትሆን የምታየው ነው ግን ልብስ ለባሽ መሆን አውቀ ወተ ከገጠር ወተ ስታይ ሰዎች ደግሞ ሌላ አለም ስታይ

ፈጣሪ ማል በእምነት ነው ይሄ ንግግሮቻችን ናቸው እነሱ እኮ ነው ምልልኮ አሁን ለምሳሌ ቀደም እንዳልኩት የተለምዶ አሁን እኔ ምድለል አለው እኮ በተለምዶ ምን ንግግሮች አሉ ገባ ፈረደበት ፈጣሪ ከሌን ምናምን እንላለን እኮ አይደል ይሆን ነገር ሲሆን እዚህ ከሌ ድለኛ ነው እንደምንለው ንግግር ነው እንጂ በትክክል ዲቴል ይሄን ይመስል ያለው ግን አሁን አንተም ይቅርታ ስለቀራትኩ አሁን እንዳልከው እንግዲህ እንዳልኩት አላነበኩትም ይሄን የባርባ ቀኑ አንተ ዶክተር አንተ ፕሮፌሰር አንተ አንተ አነጽ አንተ እንደዚህ አንተ ሼፍ እንደዚህ ተብሎ ይባላል ካልክ ሁሉም ይሰጠዋል ተለይቶ አንተ ሼፍ ትሆናለ ተብሎ እሱ ከሼፍ ውጭ መሆን አይችልም ተብሎ ፅንሱ ውስጥ አይሰጠው ሁሉም ነገር የመሆን እድል ይሰጠዋል ነው ነውስለዚነጭ ወረቀት ነው ነው ነጭ ወረቀት ነው እንዳትለው ሁሉ ነገር ይቀበላል ለማለት ፈልገ ነው አንተ ሁላችንም እኩል የማሰቢያ ጭንቅላት ከተሰጠን በቃ ነጭ ወረቀቶች ነን ከዛ በኋላ በምንሞላው ና በሚሰጠስለዚህ ይ አርባ ቀን እድሉ ነገር ያፈርሷል የአርባ ቀን ግንድል አንዳንድ ቦታ ላይ በተለምዶ ምንለዋለ ስ የበለጠ ደግሞ ታዩታለች እንግዲህ ክቡራትና ክቡራን ተመልካቾች እንግዲህ እናንተ ማሰባችሁን እዚህ ላስቀምጥሉን የቀረ ነገር አለ እኔ የቀረኝ ነገር ሞር እስቲ እነሱም ኮሜንት ላይ የሚሉትን ነገር እስቲ ይሄን ነው የሚመስለው እና በጣም ስለገረ ምናልባ ቀን እድል በተለምዶ ለምድሞ ብዬ ነው ይሄን ነገር የቀረ ነገር ከሌለ እዚህ ላይ የአርባ ቀን እድሌ ነው እኔ በሚቀጥሉ ኤፒሶዳችን ላይ በዚህ አጋጣሚ የማነሰው አሁን እንዳይረዝም ብዬ ነው እንጂ ህይወትህን አንተነ የምትጽፈው ወይስ ተጽፎልሃል የሚለውም ነገር ላይ እናወራበታለን እስቲ ግን እንደ ሃይላይት ህይወትን ራስን የምጽፈው ወይንስ ተጽፎል ነው የምትኖረው አሁን ወላ አሁን ይሄኛውም ነገር በራሱ ደግሞ የእምነት ጉዳይ ወደ እምነቱ ጠለቅ ያደረገነይነካካል ግን አሁንስክርቢቶ ጃች እኛ ነጋ ሆኖ እኛንን ህይወታችንእነዛ ካልከው እንደ አጠቃላይ እናውራ ካልከን ከመጨረሻው ከአወራውት የሚያያዝ ነገር ነው እኛ ነጭ ልውከዎች ነን ከቤተሰብ ጀምሮ ምን ለማንኛውም ግን ለምን ሁለተኛው ክፍል አይወት ለምን ሁለተኛው ክፍል እኮ ይሄ የህይወትን እርግጠኛ እርግጠኛ እዚህ በሁለተኛው ክፍል ላይ ወይ አንዳችን ወረ የወረ እዚህ ነገር ይሆናል ብዬ አስባለ ስ እና አንተ ህይወትን ራስ ራሴን አንተስ ራስን ምጽፈው ወይስ የተጻፈ ህይወትህን ነው ለመመለስ ወደ ኋላ አንድ ስቴፓንት ማለት ነው በቃ ፈጣሪ ከዛ በኋላ አንተ ነው ምጽፈው ለምን እንደየቅስቃሴ ስለሆነ ኖ ክቡራትና ክቡራን ለዛሬ የነበረን ቆይታ ሸጋ ሸጋዋጋችን በቤንጃፑር ላይ ይህን ይመስል ነበረ እንዴት ነበር ቆይታችን ቆም እንግዲህ ቆይታችን መልካም ነበረ ጥሩ ነገር እንዳያችሁ እንደሰማችሁ እርግጠኛ ነን እኛ የምንናገረው ሁሌ እንደምንለው እኛ በእኛ እይታ ያየነውን ጥቂቱን በእኛ እይታ ውስጥ ያለነው ነው እንጂ ሁሉንም ነገር አውቀን መርምረን ሳይሆን በራሳችን ልክ በምንገነዘበው ልክ ያየ ነው እና መልካም ነገር እንዳልገኛችሁ እርግጠኛ ነኝ የእናንተንም ሀሳብ አስተያየት በኮሜንት ውስጥ በማስፈር እንግዲህ የሚሰማችሁ መግለጽ ትችላላችሁ አዲሱ እንግዳችንም እንግዲህ በሚቀጥለው ሌላ ጊዜ በረንብ ታዩታላችሁ በጎታችሁ ቀጥል እድለኛ ከሆነ ይመጣልለኛነትን በመጨረሻ ማምኖ ሞት ደ የሚለውጣጋጠሞ ነው የሚመጣው እንዴት ላለ እንግዲህ ቤንጃፖድ